ሰጣችሁ አንገቴ ይቀላል እንጂ አይደረግም አይደረግም። እሱ በመጠምዘዝም ይሆን ነገር የለም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም። ጥቅም አለን ጥቅም አላችሁ። ያን እያስታረቅን ተከባብረን አብረን ኖራለን። ደሃነን ፈጥነን ለመውጣት ሰላም ያስፈልገናል። ፈጥነን ለመውጣት ትብብር ያስፈልገናል። ፈጥነን ለመውጣት ደጋፊ ያስፈልገናል። ፈጥነን ለመውጣት ግን ክብራችን መሸጥ አይጠበቅብንም። እኔ ከየትኛውም ሀገር ጋር ግጭት አልፈልግም። ከየትኛውም ሀገር ጋር አታካራ አልፈልግም። በሰላም የኢትዮጵያን ብልጽግና የሚረጋገጥበትን መንገድ መስራት ብቻ ነው የምፈልገው። እንዴት ጦርነት ነው? ኧረ ይብቃ። እኔ ወታደር ነኝ፣ የሰራዊት አዛዥ ነኝ። ጦርነት አልፈልግም በፍጹም። ምክንያቱም ጦርነት ውስጥ እኔ የማዛቸው ወታደሮች ይቆስላሉ፣ ይሞታሉ። እንትን ይለኛል ማለት ይሰማኛል። አገሬ ሰላም እንድትሆን ሁሉም ሰርቶ እንዲኖሩ ነው ፈልገው። ከመጣ ግን ግድ ነው አገር እንዲፈርስ እኔ ቁጭ ብዬ ማየት አልችልም። ግን መቆም አለበት መቆም አለበት። ህዝቢ ኤርትራ አይክሳዓርን ህዝቢ ኤርትራ ከምዚ ጣዖታዊ ዓቅምን ሓይልን ስለ ዘሎ ይኮንኩን ብተመክሩ ህዝቢ ኤርትራ ትማሊ ትማሊ ኣነ ሓንቲ ኣብነት ክበኩም እዩ ንኩሉ ስድራ ቤት ሲ ትኸውን እዩ ሓንቲ ኣብነት ኣብ ገዛውትና እዩ ንዓይ ጎረቤተ እዩ ማለት እዩ። ኣብ ገዛናስ ነፀላ መንደቕ መንግስቱ ይፍጠር ዝበሃል በዓል ጋራጅ ነይሩ። መንግስቱ ይፍጠር ንፉዕ ቴክኒሽያን እዩ ወይም ኦኤም ፊያት ትግሬቶ ገለ ማካይል እኔ ቋንቋ ችግር የለብኝም። ይ በበደር ሌሽ ኤርትራ ከግብፅ ጋር ተገናኘች እና እንደዚህ ያለች ምናምን እየተባለ ይወራል። እንዴ መብት አላት ለመገናኝ ከሶማሌ ጋር ተገናኝ መብት አላት ለመገናኝ። እኛም እኮ እንገናኝ ነበር ከግብጾች ጋር ከሶማሌዎች ጋር። አይ የሚገናኙበት ሰዓት ነው የሚገናኙበት ጊዜ ወቅቱ አሁን ከተፈጠረው ነገር ጋር ተያይዞ ሰው ነው። በወቅት እኮ የሆነ ነገር ድምድም መናገራቸው ኤርትራ ከግብፅ ጋር ተገናኘች እና እንደዚህ ያለች ምናምን እየተባለ ይወራል። እንደ መብት አላት ለመገናኝ ከሶማሌ ጋር ተገናኝ መብት አላት ለመገናኝ። እኛም እኮ እንገናኝ ነበር ከግብጾች ጋር ከሶማሌዎች ጋር። አይ የሚገናኙበት ሰዓት ነው የሚገናኙበት ጊዜ ወቅቱ አሁን ከተፈጠረው ነገር ጋር ተያይዞ ሰው ነው። በወቅት እኮ የሆነ ነገር ድምድም መናገራቸው ኤርትራ ከሁን የሚደረገው ጦርነት ማን ይመራዋል የሚለው ነገር ቅድም ገልጬልሃል። እነሱ የሚገቡበት እኛ ማንገባበት ቦታ የለም። አሁን የሚታዩ ግርግሮች የብቃት የበላይነት ሌላ አይነት ነገሮች አይደሉም። እነዚህ ተገልብጠው እነሱ ድሮ የነበሩበት ደርሰው ታንቀው ባሉበት የሚደመሰሱ መሆኑ ምንም ጥርጥር የለውም። የጠብታ ያክል ጥርጥር የለኝም። እኔ አሁን የሚደረገው ጦርነት ማን ይመራዋል የሚለው ነገር ቅድም ገል ደህንነት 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 አትበሉ። ይለማመደውና እንኳን ተግባራችሁ ጭንቅላታችሁ ድሃ ነው የሚሆነው። ደህንነት የማንፈልገው ነው የምንፈልገው ብልጽግና ነው የምንፈልገው ልማት ነው። ደጋግመን ልማት ልማት ብልጽግና ልማት የሚገባን እንጂ እንዴት የማንፈልገውን ነገር ደጋግመን እንጠራለን? አእምሯችን እንደዛ ኔጌቲቭ ኢነርጂ የምናሰልጥ ነው የምናስተምረው ከሆነ ከውስጡ ፖዚቲቭ ነገር ሊወጣ አይችልም። ጀግና አይፎክርም። እንዳትፎክሩ፣ ጀግና አይኩራራም። ጀግና ያደርጋል እንጂ አይፎክርም። እኛ መዘጋጀት አለብን፣ መሰልጠን አለብን፣ ማንበብ አለብን፣ መድከም አለብን። ጉራና ፉከራ ውስጥ መገኘት የለብንም። ከሀደል ሒዛም ሙምኪን ትወር። እኔ ከየትኛውም ሀገር ጋር ግጭት አልፈልግም። ከየትኛውም ሀገር ጋር አታካራ አልፈልግም። ከሶማሌ መንግስት ጋር መንጸብ የለንም። የሶማሊያ መንግስት የመረጠው ግን እኛን ከማናገር በየሰፈሩ እየዞረ ነው። እህቶቻችን አድርሱላቸው። ሶማሌዎች አይተኬ ብቸኛው ነገር ህይወት ነው። ህይወት አይገዛም። አሮጌት ኮመትላ እኔን ለመግደል የምታደርጉትን ሙከራ ተው፣ አይጠቅማችሁም ብዬ ለእናንተ አማራሮች አንስቻለሁ። አሁን ደግሜ የማረጋግጥ አይተከና ፋውራን ወተተክ ሰራዊቱ ላይ ዘመቻ የከፈቱ ሰዎች ግማሹ ቅጥረኛ ባንዳ ነው፣ ምንም ጥያቄ የሌለው።
ሰራይቱ እንታይት ከፍታውት ዘይወር ተም አረዳል ማረጥ ዘይናላውት ግንባር ደንደን የኔሬ ሀፍቴ ከአኒ አብሸን ኸማና ኸአኒ ፋርኔሎ ድባሃል ስና ሰብዓን ሸውዓተን ያኔራ ሕጂ ሓምሻይ ወራር ወዲኢና ኪዳበላ ተሓፀባ ተባሂልና ብባሓለፍትና ተኣዚዝና ኣብ ጓል ደንደን ወሪድና እንዳተሓፀብና ከለና ማይ ብመጀመርያ ምስ ሓፍቴ ኣብ ኣንራኽብ ማለት እዩ ኣጆኹ በቃ ኸይተሓምቂ በዚያ ወፂእና ደለና ብመስዋዕቲ ታሪክና ክነረጋግፅ ኣለና ኢላ ዋላ ሽሕ ንኸምኡ ማዕዳ ተሃበ ንበር ብናይ ዓመትን መንፈቕን ክልተ ዓመት ደይ መሊኣ ተዓብየኒ መሳፍ ኢና ከም መሄድ ኣትችልም ኣለኝ። ሶማሌ ክልል መሄድ ኣትችልም ኣለኝ። ለምን የሚል ጥያቄ ሳነሳ አልሸባብ ሊገል ስለሆነ ሶማሌ ክልል አትሄድም መሄድ አትችልም ተባለ። አንደኛ እንዳጋጣሚ ሆኖ መረጃ እንዴት ፋብሪኬት እንደሚደረግ በትንሹም ቢሆን ልምድ ስለነበረኝ፣ ሁለተኛ የመረጃ ተቋማት ስራ ለውሳኔ ሰጪ አካል ውሳኔ የሚደግፉ መረጃ ማቅረብ እንጂ መወሰን አልነበረም። ይሄኛው ግን ከውሳኔ ጀምሮ አትሄድም ብሎ የሚጀምረው ሰላምን ማጽናት እንፈልጋለን። ደፍሮ የሚሞክረን ካለ ግን ግብዓተ መሬቱን እናፋጥናለን። ሰላምን ማጽናት እንፈልጋለን። ደፍሮ የሚሞክረን ካለ ግን ግብዓተ መሬቱን እናፋጥናለን። ኢትዮጵያ ወደ ቀይ ባህር ለመመለስ በመታደርገው ዝግጅት የባህር ኃይል አባላትን በማሰልጠን ከፍተኛ አስተዋጽኦ እያደረገች ያለችው ፈረንሳይ በወራት ልዩነት ከፍተኛ የፓርላማ አባላቷን ወደ አዲስ አበባ ልካለች። በኢትዮጵያ ውስጥ ያለው ግጭትና በአካባቢ ያለው ውጥረት አሳሳቢ ጉዳይ እንዳልሆነ ይልቁንም ሁኔታውን በስጋት የሚመለከቱ የመረጃ እጥረት ያለባቸው ወገኖች ናቸው ሲሉ ፊልድ ማርሻል ብርሃኑ ጁላ ገለጹ። የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከሉዓላዊ ሚዲያ ጋር ባደረጉት ቃለ ምልልስ እንኳን በአካባቢ በሶማሊያ ከፍተኛ አጋር አለን ብለዋል። የከበበ የአባይን ገደብ ከማንኛውም ጥቃት የሚከላከል ምታተኛ ሚሳይል ሲስተም ለኢትዮጵያ ጦር ያስታጠቁት የብር ድብድብ ቭላድሚር ፑቲን ከመሸ አንጀታቸውን ቅቤ አጠጣ የምስራች ከግዙፉ ጦራቸው ሰምተዋል። ከዩክሬን ድንበር በተሰማ ዜና የሩሲያ አንጀት የማታሸንፈውን ትግል አትጀምር ቶ ዋጋ ይሉ የማታበቅለውን ችግኝ አትትከል። የማትጨርሰውን ኮሌጅ አትግባ። ለምን ታዋክናለ ጊዜ ሰባተኛ ክፍል ቶ ሜክ ሹር የጀመርከውን ነገር እንደምትጨርስ ፕሮጀክትም ይሁን ችግኝ መትከልም ይሁን ስንዴ ማረስም ይሁን መጨረስን እርግጠኛ ካልሆን አትልፋ። ብዙዎች ናቸው ጀምሮ መሀል ይቀሩት። አቅምህን አውቀህ የማታሸንፈውን ትግል አትጀምር ቶ ዋጋ ይሉ የማታበቅለውን ችግኝ አትትከል። የማትጨርሰውን ኮሌጅ አትግባ። እጆደላይ ሜክ ሹር የጀመርከውን ነገር እንደምትጨርስ እጆደላይ ፕሮጀክትም ይሁን እጆደላይ ችግኝ መትከልም ይሁን ስንዴ ማረስም ይሁን መጨረስን እርግጠኛ ካልሆን አትልፋ። ብዙዎች ናቸው ጀምሮ በመሀል ይቀሩት። እጆደላይ አትልፋ። ኢትዮጵያን የሚያምሱ ሶስት አካላት አሉ። ሶስት አካላት አንደኛው ጅሎች ናቸው። ጅሎች በምኞት የሚኖሩ ጅሎች በምኞት የሚኖሩ ልክ እንዳንተ ማለት ነው። አንተ አሁን ጅል ነህ፣ በምኞት ትኖራለህ። የሰው ሀገር ወሬ ያንድ ሉዓላዊት መሬት ወሬ ባህር እንትን ብዬ የበለጸገች ኢትዮጵያ አርጌ እሱ አሁን ጅልነትህ ነው። አንተ እውነትና አንዱ አንተ ስለሆንክ ተረድቶና የሚሰማህ ራሱ አንተን ሸርና ኮሜንት ያደረግህ ራሱ ጅል ነው። ጅላጅል አዎ ጅላጅል እንበለው።
በቃ ራስ በራሳችሁ ማጋለጥ ነው። እኛ ለእናንተ አያስፈልገንም። ሜዲያችሁ ገብተን እዚህ ራሱ በራሱ ማጋጀት ጅላጅል ሁላ እርግጠኛ ሁኝ የምነግራችሁ አሁን በኔጌቲቭ ኢነርጂ በፌስቡክ በምናምን እዛም እዚህ የሚተነትን ሰው እየተነተነ ይኖራል እንጂ በፍጹም ኢትዮጵያን የመምራት ስልጣን እድል አያውቅም። አዎ እንግዲህ በፌስቡክ በምናምኑ እንግዲህ ያገኘ ነው ካንተው ካንተው ካሰራጨሃቸው ማለት ነው። ይሄ ሁሉ ያንተ ጉድ ነው። ስለዛ ብለን ነው ዛሬ የፌስቡካችሁን እስኪ በልጽግናም ፌስቡክ እንቀኘው ብለን እንግዲህ ራስ በራሱ የተምታታ ቃላትን ከማዋጀብ ከማርገብገብ ሌላ የለም። ራስ አንቺው ታመጪው አንቺው ታዋጪው የሚባል ነገር አለ። እስኪ አሁን እንግዲህ ማን ነው እንግዲህ ለጦርነት የተዘጋጀው? ከማንም ሀገር ጋር አታካር አልፈልግም፣ ከማንም ሀገር ጋር ግጭት አልፈልግም ምናምን። ትንሽ ቆይተህ ደግሞ ግልብጥ ግልብጥ እንደ ሰላቢ ሰላቢ ነህ አንተ ሰው ልበል ወላ ምንድን ነህ? ወላ ሀርቦ የምትባል እንሰሳለች እስስት ማለት ነው። ሁልጊዜ ትቀያየራለች። ጥቁር ካየሽ ጥቁር ትሆናለች፣ ቀይ ስታይ ቀይ። ግልብጥብጥ ነው የምትለው አንተ። የሚጨበጥና የሚያዝ ነገር የለህም፣ ምንም ነገር የለህም ማለት ነው። ስለዚህ እጅ ወደ ላይ ብያለሁ። ላይ ከሰማ መጀመሪያ እጅ ወደ ላይ። አዎ የማትጨርሰውን ነገር አትሞክር፣ የማትችለውን ነገር አለመሞክር ይቀርሻል። እርግጠኛ ሁኝ የምነግራችሁ አንተ ደግሞ እስኪ አማራ ሆይ ኦሮሞ ሆይ ስማ፣ ያን ጋቶ ምን ወቅተ መኖር አትችልም። እዚህ ሀገር ውስጥ ሶስት አርጋ ሊኖር ይችላል። አንተ ትናንሹንም ቢሆን ግን አክብረህ አቅፈህ በመኖር ብቻ አንተ አክብረህ አቅፈህ ኖረሃል። እሺ የግብጽ ሚዲያዎች በኢትዮጵያ ወታደራዊ ቁመና መገረማቸውን አቤት መገረማቸው። ማንኛው ቁመናህ ነው? በእናት ማንኛው ቁመናህ ነው? ወያኔ ሲለተለትህ ባዶ ቂጥህን ሆነ ኤርትራ የገባው ቁመናው ነው። ያንን ነው ደግሞ እኮ የሚገርመው። እስኪ እንሄድ፣ ይገርማሉ። እንዲሁም መደንገጣቸውን ቀጥለዋል። ደነገጡ ሳይጀምሩ ደነገጡ። እንዲ አንተ እንዴት ነው እነዚህ እናንተ ምንድን ነው ለየት ያለ የውትድርና ዶክትሪን ነው እንዲ ያላችሁ? እንዴት ነው በህዝብ አደረጋችሁት እንዴ? የግብፅን ጦር ህዝብ በቃ ፖሊስ የሚሸሽ አዲስ አበባ መርካቶ ላይ ማለት ነው። እንደዛ መሰላችሁ? ቁመና ቁመና ይቸመሸሽ ከሆነ እኔ ወታደር አይደለሁም። ምን አይነት አስተሳሰብ ቅንጅላት ነው ያላቸው? ሚሊዮን የሚቆጠሩ ተከታዩ አሁን እኔ በውትድርና አልፌያለሁ እና እናንተን አሁን ይሄ ቁመና ነው ልብስና ክላሽን ይዘ ይሄ ቁመና ነው። ቁመና የሚባለው በውትድርና ጽናት ተዋግቶ ማሸነፍ ነው። እሱ ነው ቁመና የሚባለው። ጉልበትም ማሳየት ነው። እሱ ነው ቁመና። ድንቆሮ ሁላ ሐመድ ድርስ አዋተ ዝርስታ መጽሐፍ ዛሬ ይበቃል። ይበቃል ለዚህ ለዚህ